ሰላም ተመልካቾቻችን እንዴት ናችሁልን ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለመውሊድ በዓል በሰላም አደረሳችሁ እንላለን ከዚህ ከኢትዮጵያ ቴሌቪዥን የመዝናኛው ቻናል አሁን የምገኝበት ሰፈር ቀጨኔ አካባቢ በተለምዶ የማርያም ወንዝ እየተባለ በሚጠራው ስፍራ ላይ ነው የምገኘው እዚህ ደግሞ የመምጣታችን ጉዳይ ከሳምንታት በፊት በመዲናችን አዲስ አበባ የሰማነው አንድ ለየት ያለ ጉዳይ እንደነበር ይታወሳል አራት ህጻናትን መንታ ልጆችን በሰላም የተገላገለች አንዲት እናት አለች ያለችበትን አጠቃላይ ሁኔታ የገጠማትን በህይወቷ ውስጥ የገጠማትንም ነገር እንደዚሁ ለየት ያለውን ጉዳይ እናሳያችኋለን አዲሶቹ ገጸ በረከቶቿስ እንዴት ናቸው የሚለው ነገር አጠቃላይ ነገሩን ለማስመልከት ነው እዚህ የመጣ ነው ስለዚህ ወደ ውስጥ ገብተን ከቤተሰቡ ጋር የምናደርገውን ቆይታ እየተመለከታችሁ አብራችሁን ልትቆዩ ባክብሮት እንጋብዛችኋለን ጥሩ የበዓል ጊዜ ታሳልፋላችሁ መልካም ቆይታ ይሁንላችሁ ወደ ውስጥ ነው ቤቶች ሰላም ነው እንዴት ናችሁ እንኳን አደረሳችሁ ሰላም ነው እንዴት ነህ መስፍን ሰላም ነው ሁሉ ሰላም እንኳን አደረሳችሁ አለ አለች ሸምሲያ መግባት እንችላለን እሺ አመሰግናለሁ ግባ ሸምቲ አብደላ ባላለሁ ምኖሮ ቀጨኔ ጉለሌ ክፍለ ከተማ ወረዳ 7 3 ልጆች አሉኝ የመጀመሪያ ልጄ ረብዩ መስፍን ይባላል ሁለተኛዋ ተስኒ መስፍን ሶስተኛው ደግሞ አይመን መስፍን እንግዲህ ከዛ በኋላ የወለድኳቸው 4 ልጆች በአንድ ተገላግያለሁ አምስት ወር አካባቢ ነው 4 ልጅ መሆናቸውን ያወቁ ማለት ነው ከዛ በጣም ደንግጬ ነበር በቃ በጣም እንዴት ይሆናል አልኩኝ በቃ በራሴ ጊዜ ምንም ነገር ጭራሽም በዘርሽ መንታ አለ ወይ ምናምን ስትለኝ ጭራሽ መንታ ነው እንዳትይኝ ስላት ልሽ አለው መንታ ነው አለችኝ ስትለኝ በቃ በጣም ደነገጥኩኝ መጨረሻ ተደነባብሬ እንግዲህ ምን አረጋለሁ ብዬ በአምስት ወር ነበር ያወቁት ከዛ በኋላ ተበበቀጨን የሚባል ጤና ጣቢያ አለ እዛ ነበር እንትን ያልኩት ከዛ ደግሞ ከኛ በላይ ነው ስፔሻል ዶክተር መታየት አለበት ያንቺ በጣም ከባድ ነገር ነው እናምን ብለኝ እኔኮ አንድ መታቀኝም ሐኪም ነበረች እኔኮ በኑሬ በጣም ዝቅተኛ ነኝ እንዴት እንደዚህ ሆነብኛል ብዬ በጣም ከፈጣሪ ራሱ የተፈታተንኩበት ጊዜ አለ እየደከመኝ በጣም እየጨነቀኝ መጥቶ ነበር ያንቺ ኬዝ በጣም ከሌላው ለየት ስለሚል አሁን እኛም ራሱ ወደ አውሎስ ሆስፒታል ነው ሪፈርም እናረጋግሽ አሉኝ እና ግዴታ ደግሞ በሰባት ወር ነው መገላገል ያለብሽ ሰባት ወር ላይ 4 ልጅ ስለሆነ ሰባት ወር ላይ መውለድ አለብሽ ብለው ጳውሎስ ላኩ ከዛ ከጳውሎስ ደግሞ ትንሽ ይሄን አክለፍተሽ የልፋትሽ ዋጋ ልጆቹ ትንሽ ሳምባቸው መጠንከር አለባቸው ያው ምግብም ምናምን ጥረትም ነበር ምግብም ተናይለኝ ነበር አልበላሁም ነበር በጣም ጉዳት ስለሚታይብሽ ጉዳት ስላለብሽ እዚሁ እየተከታተልሽ ቢያንስ የተወሰነ ሳምባቸው እስኪጠነክር ከዛሬ ነገ ሲሉ ምን ሲሉ ወር አሳልፎ አስቀመጡኝ ከወር ከስንት ቀን ሆነኝ በኋላ ነው አዎ 8 ወር እንደዚህ ያሉ በ8 ወር ነው እንተና አሉኝ ከዛ በጣም ከብዙ ድካም ከብዙ ጣውረድ በኋላ እንግዲህ አልሐምዱሊላህ 4 ልጆችን ተገላገልኩ ወንዱ ልጅ ማለት ነው ሳሚር ነው የሚባለው ሁሉም ነገር የሰመረ ለኔ አማራ ሆነልኝ መጨረሻ ላይ ሳሚር አልኩበት ምክንያት እሱ ነው ከሱ ቀጥሎ ያለችው ደግሞ 2 ኪሎ ናት ሰኪነት ትባላለች ሴቷ ማለት ነው ማንኛውም ነገር ካመጣ በኋላ እኔ ሰከን ብዬ በቃ ተቀበልኩኝ በቃ እንደሚሆን እስከመጨረሻ ምን እንደሚሆን ከፈጣሪ ከአላህ ልጠብቅ ብዬ ጠብቄ በዛ ምክንያት ነው በቃ ሰከን ብሎ መጠየቅ ማንኛውም ነገር መጠበቅ የመሰለ ነገር የለም ለዛ ነው ሰኪና ያልኳት ማለት ነው ሁለተኛዋ ደግሞ ሰልዋ ነው እሷም እንደዚህ 1.9 ናት መጨረሻዋ ደግሞ ሰብሪና ናት ሰብር ማለት ያው መታገስ
ሁሉንም ነገር መቻል ያመጣብኝ ነገር ነው ብሎ ማለፍ ማንኛውም ነገር አንተ ከመሰለህ አልሐምዱሊላህ ብሎ መቀበል በጸጋ መቀበል ማለት ነው ሰብሪና ማለት ነው። ምንም ማድረግ አይችልም ሰው አቅም ምንም ሞትም ቢሆን ማንኛውም እንዳመጣው መቀበል ነው እንጂ ያው ምንም ማድረግ ስለማልችል አልሐምዱሊላህ እንግዲህ አላህ መስሎህ በዚህ ኑሬን ታጣለህ ችግሬን ውስጤን ሁሉን ያውቃለህ ይሄንን ካዘዝክብኝ እነዚህ ሶስት ልጆችን ማሳደግ ባቃተኝ ጊዜ በኪራይ ቤት ነው የምኖረው አንድ ክፍል ቤት ነው በጣም ተጨናንቄ እንኳን ሶስት ልጆችን ሳሳድግ ማለት ነው በቃ እንግዲህ እንደው አላህ ይሄንን እንዴት በምን አይነት ኃጢያቴ ይሆናል የሚለውን ነገር ራሱ እንትን ብያለሁ መቼም ያው ያላህ ስራ ነው ከዛ በቃ እንግዲህ በጣም ተስፋ ቆርጫለሁ ጭራሽ አይደለም እንኳን በኑሩ በእንትኑ ሳይሆን እኖራለሁ የሚለው ነገር በቃ ተስፋ ቆርጫለሁ መሞት ነበር የሚመስለኝ ለምን በጣም ህመም ነበር ጉዳትም በጣም ይደክመኝ ነበር ጉልበቴ ምንም በቃ በጣም አሮጊቶች ራሱ ጄን ይዞ አይዞሽ ብለው እንትን የሚሉኝ ነው እዚህ ሰፈር ሰው በጣም አመሰግነዋለሁ ምን ሆነሽ ነው ልጄ ምናም እኔ ደግሞ እንደዛ ሲሉኝ በጣም እጨነቃለሁ እንደ ሌላ ሰው ነው እንዴት እንደዚህ ምን አውቀው ነው ምን ነግረዋቸው ነው እንደዚህ እንትን የሚሉኝ ያው አላህ አዞልኝ እንደ ተስፋ ማለት ነው አይዞሽ አብሽር ምናምን ይሉኝ ነበረ እና ያው ያላህ ስራ ነው ከሰባት ቤት ነው ይዣት የመጣሁት አብረን ነው ያው እስካሁን ድረስ 98 ጀምሮ አብረን ነው ያለነው አይናሞ የሚባል ቦታ ነው ያለሁት እሱ ያለችበት ወንቃናው አካባቢ ጆፈሮ የሚባል ጆፈሮ ነው ያለችው በዛው ምክንያት በሰው በጓደኛ ሂደን በጓደኛ አገኘናት ከዛ እስካሁን ድረስ ያው ጋብቻ አብረን ነው ያለነው 98 ጀምሮ በእኔም በኩል መንታ አለ ሁለት መንታ አለ በሷም በኩል ሁለት መንታ አለ እናቴ ሁለት ወልዳለች ሁለት ሴት ነው ወልደለች አንዷ ሙታለች አንዷ አለች ያለችው የሷ በበኩል አሉ ሁለቱም ይሄ ፈጣሪ ስጦታ ነው እንጂ በዚህ ከዚህ እንኳን መስለኝ አይመስለኝም ይሄ አሁን በሷ ሁለት በእኛ ሁለት አይደል የሚባል ነገር አይመስለኝ ያው ስጦታ ከላይ ሲላክ ነው እንጂ በዚህ በሱ እንኳን አይመስለኝም እኔ በበኩል የመፈጠር እድሉ አንድ በ700 ሺህ ተብሎ ነው የሚታሰበው አሁን እንግዲህ ለዚህ ነገር የሚያጋልጡ ግን ተብሎ የሚታሰቡ ነገሮች አሉ። አንድ የዚህ የእርግዝና እንዲፈጠር የሚሰጡ የሚዋጡ መድኃኒቶች የሚወጉ መርፌዎች አሉ። በተጨማሪ ደግሞ አሁን እንዳልነው ከማጠን ውጪ እርግዝና ተፈጥሮ አሁን ይሄን ሰርቪስ በእኛ ሆስፒታልም ተጀምሯል በቅርብ ጊዜ በእነዚህ ዋና ምክንያቶች ናቸው። ሌላ ግን በተፈጥሮ በቤተሰብ የማጋጠም እድል አለ ተብሎ ይታሰባል። በቤተሰብ የማጋጠም እድሉ ብዙ ጊዜ በእናትዮ በኩል ነው። በባል በኩል አይመጣም። ባል ወደ ልጁ ሊያስተላልፍ ይችላል። ባለቤቱ ግን ስታረግዝ እሱ እንኳን መንታ ሆኖ ተወልዶ እንኳን ቢሆን መንታ የመወለድ እድልን አይጨምርም። በቤተሰቧ በእህቶቿ በእናቷ ራሷ መንታ ከሆነች መንታና ከዛም በላይ ሃይ ኦርደር መልቲፕል ፕሪግናንሲ የምንላቸው አሉ። 4-5 ሲወለድ እንደዚህ የማጋጠም እድል ይኖራል። እኔ አገር ቤት ነበርኩኝ አሁንም አገር ቤት እኖራለሁ። ታገር ቤት እኔ እንኳን አንድ ልጅ እንዴት ትወልዳል ብዬ ተችግሯ አንጣር ትወልዳል ብዬ ባሰብኩ ሰዓት አይ ሸምሲያ ከአዲስ አበባ ታማለች ብሎኛል። እንዴት እንደዛ ታማለች ብሎኛል። ወይኔ ለምን አይ እንደዛ ነገር አራትም አለባት ይባላል። በቃ ያን ቀን ብንሞት ቀድሜ ብንሞት አልኩት። ለምን በቃ እሳ ስደክም ነበረ ችግርም ነበረባት ምንም ነበረባት በቃ በዛ ትሞታል ብዬ እኔ ቀድሜ ብሞት ይሻለኛል ብያለሁ። ድነቀጠኝና እንጂ ከወለድኩ በኋላ መልሼ አራቱም በጤንነታቸው ደህና ሆነው ሳገኛቸው ደስ ብሎኝ ደግሞ መልሶ ሳስቦ እነሱስ ማሳድግበት እንኳን ቤቱ ጠቦን እንደዛ እየተጨናነቅን አሁን ቤት የለኝም በምን አሳድጋቸዋለሁ የሚለው ነገር በጣም ተሰምቶኛል። መጀመሪያ እንትን ያለኝ አካባቢ ምግብ የሚባል ነገር አልበላም ንጹህ እራሱ አይሰጠኝም ነበረ በጣም ብዙ እንትን ነበረው። ከዛ በኋላ በቃ አፌ ሁላ እየደረቀ ሰው ሁሉ በመንገድ ምን ሆነሽ ነው ሸምሲያ ከዚህ በፊት እንደው ጎበዝ ነበርሽ እንደዚህ እንኳን
እንትን አግዘሽ ራስሽ ስራ እየሰራሽ እናይሽ ነበር ምናምን ሲሉኝ እኔ ደሞ ወይኔ ምን ሆነ ይሁን ይያልኩኝ በቃ ተጨማሪ ሆነ ሌላ በሽታ እንዳለብኝ ነገር ነበር እንትን ምለው ሐኪሞቹ በጣም እስኪ ጨንቃቸው ድረስ አይዞሽ እኔን ይያሉ እንግዲህ አትረሳውን ድራሱ ስታይ ማለት ነው እንግዲህ በጀርባ ተኝተህ ነው የሚታየው ለኔ ደሞ በጣም ያው እነሱም ስላወቁ በጣም ከባድ ስለሆነ በጣም ተጨንቀው በዚህ በኩል በአንድ በኩል ያኙና መልሰው ደሞ ያገላብጡኝና ራሳቸው በአንድ በኩል ወልድበት አካባቢ ጭራሽ እግሬ ሁሉ አባብጦ በጣም ከፍተኛ ደረጃ ነበር የደረስኩ ከዛ በፊት ያው ሌላ ህመም ድካም ምናምን አይኖረኝም ነበር እሰራለሁ ማንንም ያቃን ሴፍቲ ኔትም ሰርቻለሁ በጣም ነው ጭንቀት ውስጥ ነው የገባሁት እነቴ ነው የምነግር ሶስት ቀን ምግብ አልበላሁ ምን በትነገር ነው እነቴ ነው የምነግር ትንፋሼ ሁሉ ጠፍቷል ትንፋሼ በጣም ጠፍቷል እኔ ምን ልብ ለምን አላልኩም ጤና ጣቢያ ነገሩኝ ከጤና ጣቢያ ሲነግሩኝ ጊዜ አነበርኩም ደውላ ና አለች አቤት አልኳት ከጓደኞች ጋር ነበርኩኝ ሰላም አለበን ዝም ብዬ ጓደኞች ጋር ና አለች ምን ነው አልኳት ያለቀሰች ነው ምን ሆንሽ አልኳት መንታ ተብያለሁኝ መንታ በቤተሰብ አለው አለች አዎ ቤተሰብ አለ አልኳት በማን አለ አለች ማዘር ወልዳለች አልኳት መንታም እኮ አንድ መሰለ ሆይ ሁለት መሰለ ሆይ አራት ናቸው አለች አራታችን ነው ስትለኝ ጊዜ ነኝ እንዴት ያቀጥቅጫለሁ ወቴ ነው ምነግድ ምድሩ ዛንሳት እኔ ቢወስደኝ እኔ ቢሰምጠኝ እኔ ጥሩ ነው እኔ ቦኩ እራሴ ምድሩ ቢሰምጠኝ እራሴ በጣም እኔ በጣም ይሰጠኝ ደስ ይለኛል እኔ አልሆነም ሰጠኝ አንቀጠቀጠኝ እኖራለሁ ብዬም ጭራሽም ተስፋ ቆርጬ ነበር አላሰብኩም እንደዚህ ሆኜ እንዴት አድርጌ ተርፋለሁ የሚለው ነገር በጣም ተስፋ ቆርጬ ነበር ግን አልሐምዱሊላህ ሆዱስ በቆዩ ቁጥር ከ34 ሳምንት በኋላ ድንገት መሞት የልጆች መሞት በጣም የመክሳት እንዴ አይነ ነገር ሊያጋጥም ስለሚችል በ34 ሳምንት እንድትወልድ ነው ያደረግነው እኛም ለኦፕሬሽን እና ወሊዱም ብዙ ጊዜ በኦፕሬሽን እንዲወለድ ነው የሚመከረው ምክንያቱም አቀማመጣቸው የተለያየ ነው አንዱ ልጅ እንዲህ በማጠን እንሞክር ቢባል አንዱ ልጅ ከተወለደ በኋላ ያንደኛው ልጅ ትብት ሊወጣ ይችላል ደም መፍሰስ ሊያጋጥም ይችላል የተለያዩ ነገሮችና በአጠቃላይ 3 እና ከዛ በላይ ሲሆኑ በኦፕሬሽን እንዲወለድ ስለሚመከር እሷም በኦፕሬሽን ወርድ በወልዳ መስከረም 14 መስከረም 20 በጥሩ ሁኔታ ከነ ልጆቿ ወደ ቤት እንዲሄዱ አራት እና ከዛ በላይ መውለድ አሁን በሪካርድ ደረጃ ብናይ ካሁን ድረስ ሀክምና የተወለዱ ማክሲመም የሚባለው ህጻናት 9 ነው በጣም ትልቅ ደስታ ተሰምቶኛል በምንም ታምር አራት በትክክለኛ ጤናማ ልጆች እውነት አዋልደውኝ ሰው ሆናለሁ እዚች ምድር ላይ ከሰዎች ጋር ቀላቀላለሁ የሚለው ነገር በፍጹም አላሰብኩትም ሀቂቃ ማለት ነው እኔ የፈለኩት ነበረውን አንድ ነበር የፈለኩት አራተኛ አንድ የፈለኩት ፈጣሪ ምን ሰጠኝ አራት አድርጎ ሰጠኝ ግማሽ ማደንዘዣ የሚባለው በጀርባ የሚሰጠው ማደንዘዣ ተሰጥቶ ነው ኦፕሬሽኑ የተሰራው ደም እንዳይፈስ ጥንቃቄ ማድረግ ስለነበረ እንደተወለዱ ልጆቹ ወዲያው ማጠን እንዲቆማተር የሚያደርግ መድኃኒት ተሰጥቶ በጥሩ ሁኔታ ወጣለች ኦፕሬሽኑ ልጆቹም ወዲያው ሲወለዱ አብጋር ስኮር የሚባል ነገር አለ ከሰባት በላይ ሲሆን ጥሩ ነው እና በአንድና በአምስተኛው ደቂቃቸው ሲታይ የሁሉም አምስተኛው ደቂቃ ከሰባት በላይ ነበር በጥሩ ሁኔታ ላይ በቀበ የማልቀስ ነገር ነበር የመንቀሳቀስ ሰውነታቸው ሁሉ ነገር ጥሩ ስለነበር በኋላ ላይ ግን ትንሽ ኦክሲጅን የመፈለግ አዝማሚያ ስላሳዩ አንዳንድ ሰፖርት ተደርጎላቸዋል ለልጆቹ እና መጨረሻ በመስከረም 20 ስትወጣ በጥሩ ሁኔታ አራቱም ልጆች በጥሩ ሁኔታ ላይ ነበሩ እሷም በጥሩ ሁኔታ ላይ ስለነበረች በሰላም ወደ ቤት እንዲሄዱ ነው የተደረገው ሶስቱም በመጥን የወለድኳቸው ያሁኖቹ ነው ኦፕሬሽን ምንም ያው መለሳለሁ የሚለው ነገር ለምን በጣም ጉዳት ነበረብኝ የሰጠህን ሁሉ አሜን ብለህ መቀበል ነው እንጂ በጣም ከባድ ነው እኔ ልጆች እነዚያ ማገላበጥ ምናምን አልችልም ኦፕሬሽኑ በጣም ነው እንትን የሚለኝ እስካሁን ያው አልደረቀንኝም እያመመኝ ነው ያው ባለቤቴም አንዳንድ ሰው ዘመድ እንደዚህ መጥቶ ልጆቹን እንትን ይልልኛል እስካሁን ማለት ነው ማታ በጣም ያስቸግራሉ በጣም ሪላሉ ያለቅሳሉ እንደምንም ራሱ እንደዚህ ተነስቼ ራሱ
ጡቴም እንደዚህ እንትን በያባብዬ ነው እንትን ምላችሁ አሸንዳ ማጣፊያ ቤት ማለት ነው። ቆርቆሮ አሸንዳን ተጣፋል አይደለም አሸንዳ ቤት ማለት ነው። እዛ ተቀጥረ ነበር እንሰራ በማሽን የምታጣፈ ተቆርጣለ በሜትር ነው በሜትር ነው የሚመጣ ቆርቆሮውን ከዛ በኋላ ቆርጣል ሳምንት አምስት አስራሳን ቦታ በግሪን የሚሄደው ምን ማድረግ አይችልም። አቅምህን አንጣር ነው እንጂ አቅምህን አንጣር ነው ለምን እንደምታረገው ነገር የለም። እሺ ቀጭን ድረስ 6 ብር ነው ስትወርድ ጊዜ 6 ብር ስንት ማለት 13 ብር የሚጠይቅ ያ ነገር ግዴታ እርጆሽ ዳቦ ይዘ መግባት አለብህ ወይ ታክሲ መክፈል መቻል አለብህ አትችልም ያ ነገር ስለሆነብህ። ባገኘሁት መግባት ይችላልውኝ ሰላም አማራጠበት ምክንያት የለኝም ባሁን ዘመን እንጂ እነዚህ ልጆች ማሳደግበት ምክንያት መፈልግ ነው እንጂ እነዚህ ልጆች መሰብሰብ መፈልገው እንጂ ሌላውስ መግባት ምን ያፈልጋለውኝ እኔ ከዚህ በፊት ምሰራው የነበረው ማለት ነው ቆሎ ዝም ብሎ በማዳበሪያ እንደዚህ በኪሎ ይሸጣል 10 ኪሎ 5 ኪሎ አመጣለሁ። ድንጋይ ይኖረዋል እንክርዳድ ይኖረዋል ብዙ ቆሻሻዎች ይኖሩታል እሱ አበጥረዋለሁ እዚህ በደንብ አበጥርና መልሼ ይለቀማል ምንለቀም ድንጋዮች ምናምን አሉ እነሱ ይለቀማል እነሱ ለቅሜ በበርበሬ በዘይት ይታሻል እንደዛ አሽቼ ይጣፍጣል አይጣፍጥም የሚለው ነገር ቀምሼ ምን ብዬ በሻማ ነው ማሽገው በሻማ እንደዚህ አንገቴ ሁላ እንትን የሚለኝ ጊዜ አለ በሻማ እንደዚህ አሽጌ ነው ቢያንስ የሁለት ብር የአንድ ብር ለውጥ ነበር እንደዛ እንትን የሚለው ያለሁበት ቤት በግለሰብ ቤት ነው ተከራየ ነው የግለሰብ ቤት ነው እና በወር 2000 ብር ነው የምከፍለው። እኔ ምንም ምልህ ነገር የለም እኔ አሁን በጣም አሁን የሰውም ስሜት መረበሽ አልፈልግም ብያለሁ። እነዚህ ልጆች ራስ ቁንጫ እየበላቸው ብታይ እንዳለ ማቀፊያቸው እንደዚህ ዳይፈራቸው እንትንለው ሳነሳው እንዳለ ቁንጫ በቁንጫ አሁን እነዚህ ደም ናቸው ደማቸው እንትን ስለሚመቸው ደማቸው እየመጠጣቸው እኔ በጣም የከበደኝ ነገር እሱ ነው። እኔ ከሁሉም ነገር ቤቱን ነገር አስተካክሉልኝ የፈለገ ነገር ይሁን ትላንትናም ጤናዬ ከለቀቀልኝ ቁስሊም ከደረቀልኝ የትም የትም ሩጪም አጎርሳቸዋለሁ። እኔ አሁን የኢትዮጵያ ህዝብ ሊያስብልኝ የሚገባው እኔ ቤት ነው በጣም የባሰብኝ። ወላሂ ዝናብ ባለበት ጊዜ ብትመጣ እንዳለ ዝናብ ብቻ ነው ያፈሳል እንዳለ አሁን ይሄ የምታየው ሁላ ቀዳዳ ነው እና ያ ሁሉ ችግር አለ ብቻ ነው እንጂ የበፊቶቹ ልጆች ችግር አሳልፈው ረሃብ ምንም አሳልፈው ኖረዋል። አሁንም እንግዲህ የሚያዝላቸው እሱ ነው የሚያውቀው። ግን አሁን እነዚህ ልጆች በጥሩ ሁኔታ እንትን እንዲሉ አንደኛ ለጤንነታቸው ለወደፊቱ ደግሞ ፈጣሪ ካለ ካደጉ ጥሩ ዜጋ እንዲሆኑ ደና ትምህርት ቤት ገብተው ደና ትምህርት ተምረው አጠቃላይ እኔ እንዳልኩ የኔ ብቻ አይደሉም የኢትዮጵያ ህዝብ ናቸው ምን እንደሚሆኑ አይታወቅም። ትልቅ ደረጃ ከደረሱ ግማሹ ሐኪም ሊሆን ይችላል አይታወቅም ግማሹ መምህር ሊሆን ይችላል እና ያ ሁሉ ታሳቢ ተደርጎ እነዚህ ልጆች እንዳይጎዱብኝ አደራ ምለው የኢትዮጵያ ህዝብ ማንም የኢትዮጵያ ህዝብ ማንም ያለም አቀፍ ወደ ተይንቶዝም እንዲላቸው ልጆች አይደሉም እነዚህ ልጆች ከፈጣሪ ከሰጠ በኋላ ምንም ማድረግ አልችልም። ከዛን ወደ እኔ መሰለ ልጅ ያለችኝ አቤት ደውል እኔ መሃል ነኝና ጥሎት አርግልኝ አለች። ደነገጥኩኝ እኔ በበኩሌ ደነገጥኩኝ አረኝ ፈጣሪ ስጥኝ ፈጣሪ ስጥሽ ፈጣሪ ስጥሽ ራሱ እኔ ምን አቅመለኝ ፈጣሪ ስጥሽ ነው ያልኩት። ብዙ ሰው ልጅ ስጭኝ አንድ ልጅ ስጭኝ ወይ ሁለት ልጅ ስጭኝ ምናምን የሚልህ አለ። የፈለገ ነገር ቢሆን እንደዚህ ሰብስበ ጎዳና ላይ ወጣ ለምን ልትበላ ልጅህን እንዴት ትሰጣለህ? ከባድ ነው ይሄ። ያው ሰውም እንግዲህ ያው እንትን ነው እነተም እንዳልኩትም ለሁሉም አላህ ይስጠው የነፈገው ሁሉ ይስጠው እንጂ በጣም ከባድ ነው። እንደዛ የሚል ሰው አለ። እኔ ግን በውስጤ በቃ እንዴት እንደዚህ እባላለሁ ጭራሽ እንዴት እንደዚህ ይሉኛል ብዬ ደግሞ መልሽ እንግዲህ ያው ከስሜታቸው አንጻር ይሆናል አላህ ይስጣቸው ብዬ ምንድነው የሚመከረው ልጆቹ በየሶስት ሰዓቱ ማጥባት ብታጠባ ጥሩ ነው ተብሎ ነው የሚታሰበው አራቱንም። አሁን እንግዲህ እኚህን አራቱንም ለማጥባት በጣም አስቸጋሪ ነው የሚሆነውና አቅም በጣም የሌላት ነች። በተመጣጠነ ሁኔታ አትክልትም ፍራፍሬም የሁሉንም አይነት ምግብ እንድትበላ ይመከራልና ልጆቹ
ጡቷ most probably በቂ አይሆንም። ስለዚህ ፎርሙላ ፊዲንግ የሚባለው ይሄ ተጨማሪ ወተት ከስድስት ወር በታች ላሉ ህጻናት የሚሰጡ ወተት ማግኔት ሊኖርባት ይችላል። አንተ ወይታ በውሃ ደረጃ አስአሽ በውሃ ማሲ ደንጋ ሂባሪኮፍ ታረሁ ኢትዮጵያ ሙሉ በታያቲትሮ ደንጋ ክሮ ኢትዮጵያ አየር ነጂ ጥቃሪ ፈረሆ ናሶኖ ዶክተር ይፈረሆ ናሶኖ አየር ይነደውኸ ሀንካ ይሆረው ደንጋ ለኸበይነ አላህ በረከበይነ ታታ አስቢን ከምሺ ታታ ጫምጪን ከምሺ ታታ አስቢን ወይታ እድሜውኸ ነው አንቺ እድሜ ማይ ኦኽኖ እድሜ አምነው አታፋታ ያጅኖ በውሃ ይቀር እትራቆ አሻ በኸረ በደንግነታሽ ከደምሽኝ ትሮጥሽኒ ንቄ ቀዛሬት ሰአትን ከደምሽኝ ገፋታሽ ወይ አት በኸረ አልሐምዱሊላህ ትከበሮ ስጦታው አሄነነሼ በከርሼ በምዳረቅቴ ባሺ በኬሽ ያለቀስኪ ባንኸረ መጨረሻታ ትከበሮት ከባዱ ትከበሮት ሀብቱ ውሃ አትን ቅፋታ ያዥበሽ። ተመልካቾቻችን ዛሬ ልዩ ቀን ነው። ወደ ሸምሲያ ቤት መጥቻለሁኝ። አንድ ይዤሽ የምሄድበት ቦታ አለ ብያታለሁኝ። ወዴት ይዣት እንደምሄድ አታውቅም፣ ብቻ ግን ተዘጋጅተሽ ጠብቂ ነው ያልኳት። ሰርፕራይዙ ምንድነው ለእናንተ ማልነግራችሁም፣ ከርሷ ጋር ሄደን ሰርፕራይዙን እናይ ነው የሚሆነው። ወደ ውስጥ እንግባና ይዘናት እንመጣለን ማለት ነው። አብራችሁ ነው በድጋሚ እንኳን አደረሳችሁ ለመውሊድ በዓል። ሰላም ነው? እንዴት ነህ ሸምሲያ? አቤት። ሰላም አለይኩም። አለይኩም ሰላም። እንኳን አደረሰሽ ለመውሊድ በዓል። እንኳን አብራ አደረሰሽ። በጣም አሪፍ። ተዘጋጅተሽ ጠብቂኝ ብዬሽ ነበረ። ልጆቹም ተዘጋጅተዋል። የቁጭ ቁጭ ብለዋል። ደስንም ዘንጧል። አንቺም ተዘጋጅተሻል መሰለኝ። አዎ ያው ተዘጋጅቻለሁ። በቃ አንድ ይዣችሁ መሄድበት ቦታ አለ። ወዴት እንደሆነ አይነገርም፣ ሚስጥር ነው። ስለዚህ ውጭ መኪና እየጠበቀን ነው። እንዴት? ወዴት ልትወስደን ነው? አይ ስማ ሚስጥር ነው፣ ሰርፕራይዝ ነው። ስለዚህ እባካችሁ እንነሳና እዛም የሚጠብቀን ሰው ስላለ እንውጣ። እንኳን ደህና መጣሽ። እንኳን ደህና ቆየሽ። ሸምሲያ አሸናፊ ይባላለሁ። የጉለሌ ክፍለ ከተማ ምክትል ስራ አስፈጻሚ ነኝ። ያው እንግዲህ ያለውን ችግር ያለሽበት ሁኔታ አይተናል ባለፈው መጥተን። ስለዚህ በተወሰነ መልኩ ያንን ችግር የሚፈታ ሰርፕራይዝ ስጦታ ልንሰጥሽ ነውና ከዛሬ ጀምሮ ያው እዚህ ገብተሽ መኖር ትችያለሽ። እና ነው ቁልፉ። አይዞሽ። ሸምሲያ አብደላና ቤተሰቧን እንግዲህ ወደ ሰርፕራይዙ ቦታ ይዘናቸው መጥተናል። ቀደም ሲል እንዳያችሁት
በልዩ አቀባበል የተለያዩ ሰዎች ተቀብሏቸዋል። ያቀባቢው ሰዎች ሌሎችን ደግሞ እንደዚሁ እንግዶችም አሉን። ከዛ ቀደም ሲል ካያችሁት ከደሳሳ ጎጆ ወደዚህ ወደም ያምረው እና ለኑሮ ምቹ ወደ ሆነው መኖሪያ ቤታቸው እንዲገቡ አድርገናቸዋል። የተሰማቸውን ስሜት የፈጠረባቸውንም ልዩ ስሜት ያየነውን አይተናል። ከዛ ውጭ ደግሞ የተሰማቸውንም እንደዚሁ እምንሰማ ነው የሚሆነው። በነገራችን ላይ ከመካከላችን እዚህ ጋር የምትመለከቷቸው ሁሉ ለሸምሲያ አብደላ እና ለቤተሰቧ ትልቅ የሆነ አስተዋጽኦ ያደረጉ ናቸው። በተለያየ መልኩ ድጋፍም አድርገውልናል። ሰርፕራይዝ የሚያደርጓት ሰዎችም አሉ። እነሱን እናገናኛቸዋለን። ይዘውላት የመጡትን ነገርም ራሳቸው እንዲነግሩን ነው የምናደርገው። በቅድሚያ የምንጀምረው ከባቡል ሀይር ነው። አልሐምዱላ ረብል አለሚን። ዛሬ እኔም በጣም ደስ ብሎኛል። ምክንያቱም ቤቷን ሄጄ አይቼ ነበር። ከአራት ልጆቿ ጋር የነበረችበት ቤት በጣም ያሳዝን ነበር። በጣም ነው ያዘንኩት። ከዛ ስወጣ ጥሩ ስሜት አልነበረኝም። በዚህ አጋጣሚ እንግዲህ ሶፌንያስ በጣም ነው ያደነኩት፣ እውነት ለመናገር ማለት ነው። እዛ ራሱ ቤቷ የወሰደኝ እሱ ነው። በየቀኑ እየደወለ ያለችበት ሁኔታ ይለኛል፣ ስለ ልጆቿ ይነግረኛል። እኔ እውነት ለመናገር ሸምሲያ ዛሬ በጣም ደስ ብሎኛል። ከዛ ሁሉ ውስብስብ ነገር ልጆችሽን፣ አራት ልጆች መሬት ላይ ነው አስተኝተሻለሽ፣ ሶስት ልጆች አሉሽ፣ ሰባት ልጅ አንቺ እና እሱ፣ ዘጠኝ ቤተሰብ እዛ፣ በጣም ሽታ አለው። ቤቱ ራሱ በጣም አይመች ነው። ብቻ በጣም አስፈሪ ነገር ነው ያየሁት። ብዙ ነገር ተምሬበታለሁ። እውነቴን ነው የምልሽ። አንደኛ አላህን ኒዕማ አይቼበታለሁ። ሁለተኛ ኢነላህ አየርዙቁ መየሻ ቢገይር ሂሳብ የሚለውን ነገር ነው እዚጋ ያየሁት። እኛ እንላለን እንጂ አላህ ባላሰብሽው መንገድ ነው የሚረዝቅሽ። እነዚህ ልጆችም እንግዲህ ርዝቅ አላቸው ብዬ ነው ማምነው። ምክንያቱም ሶስት ልጅ እያለሽ አራት ልጅሽ ማምጣት ያንቺ በአላህ መተማመንሽን ነው እኔ ያሳየኝ። ሌላ ያሳየኝ ነገር ምንድን ነው? ይሄ ሁሉ ሰው ሸምሲያን ለማስደሰት ነው የተሳተፈው። እዚህ ጋር ከተለያየ ቦታ፣ ከተለያየ ሃይማኖት፣ ከተለያየ ብሔር የመጣነን። እውነት ለመናገር አንድ ሰው ከልቡ ሰው መርዳት ከፈለገ ንያው ጥሩ ከሆነ ያንን ሰው ብቻ ማገዝ ከሆነ እንዴት ስኬታማ እንደሚሆንም አይቼበታለሁ። ይሄ ልጅ እሷን ማስደሰት ነው በቃ ዋና አላማው። እሷ ብቻ ከዛ ቤት ትውጣ ሲል ላይ ነበር እና በጥሩ ንያ ስለተነሳ ይሄ ሁሉ ተሳትፎበት እዚህ ጋር ምንድን ነው የተማርሹ ብትሉኝ፣ አንድ ሰው አንድ ብቻው ምንም ማድረግ እንደማይችልና ብዙ ከሆነ ግን ብዙ ስኬታማ ቦታ እንደሚደርስ ነው ያየሁት። ሁላችሁንም እዚህ ላይ የተባበራችሁትን ክፍለ ከተማውን፣ ሶፊን፣ ኢቲቪን ሁላችሁንም ነው ማመሰግነው። ሁሉም የተቀናጀ ስራ ስኬታማ ስራ ነው የሰሩት። ስለዚህ እኔም በእሷ ስሙ አመሰግናለሁ። የኛ መጣንለት ሳይ እንግዲህ የልጆች ልብስ ማቀፊያ ከነቴራዎች፣ ለእሷ የውስጥ ሱሪ፣ ለባሏም እንደዛ ቢጃማ። እንግዲህ በአዲስ ቤት አዲስ ነገር ያስፈልጋል። አስቤዛ ደግሞ በየወሩ ባቡል ሀይር ምገባ ላይ ነው የምንሰራው። አንቺ ተመላሰሽ መመገብ ስለማትች እኛ ጋር ቤትሽም ሩቅ ስለሆነ አራስም ስላለብሽ በየወሩ አስቤዛ መጥተሽ ከባቡል ሀይር መውሰድ ትችያለሽ። ምስር፣ ፓስታ፣ መኮሮኒ፣ ሩዝ፣ ዘይት እንዳየሹ ሁሉንም ነገር ነው ያመጣሁልሽ። የዛሬ ወር ወሩን ጠብቀሽ መጥተሽ ከባቡል ሀይር መውሰድ ትችያለሽ። እንሻላ ባልሽ እስከሚቋቋም ራሳችሁን እስክትችሉ ድረስ አስቤዛ ባቡል ሀይር ነው የሚያበረክትልሽ ማለት ነው። አሁን ደግሞ ሌላ ድጋፍ ደግሞ እንደዚሁ ልናሻግር ነው። ጳውሎስ ሆስፒታል ነው ያው የተከታተለችው ሕክምናዋን። ቀደም ሲል በፕሮግራሙ ላይ እንዳያችሁት እዛ ነው በሰላም የተገላገለችው። እዛ ያሉትን ሐኪሞች በጠቅላላ በጣም አድርገን ነው የምናመሰግነው። ምክንያቱም አንድ ወር ሙሉ አልጋ ይዛ ቆይታለች ከመውለዷ በፊት። ከዛም በኋላ ደግሞ እንደዚሁ ያደረጉላት ሕክምና ክትትል እጅግ በጣም የሚያረካ ነው። ልጆቹ በጤናማ ሁኔታ እንዲወለዱም ላደረጉት አስተዋጽኦ እዛ የሚገኙትን ሐኪሞች በጠቅላላ እጅግ በጣም አድርገን እናመሰግናለን። ከዚህ በኋላ ግን የሸምሲያ ፈቃድ ከሆነ እና ህክምናው የተሻለ ቦታ እንድትታከም እያመቻችንላት ነበር የቆየ ነው። ከአጠገባችን የሚገኙት እነማን እንደሆኑ እራሳቸው ያስተዋውቃሉ። እኔ ግን ከጳውሎስ ሆስፒታል የነበራትን ህክምና ክትትል በተመለከተ ማረጋገጫ ወረቀት አለ። እስከዛሬ የነበራትን ህክምና የሚያትት ነው። እዚጋ የምትመለከቱት የህክምና ሪፖርት። ይህንን ሪፖርት ለእነሱ እናሻግራለን። እነሱ ደግሞ ከዚህ በኋላ ያላትን የህክምና ክትትል በጣም በተለየ ሁኔታ እንደሚከታተሏት ነው ቀደም ሲል የተነጋገር ነው። እናንተ ደግሞ ምንድን ነው የምትሉት የሚለውን ነገር እንስማ። በቅድሚያ የመጣችሁበትን የህክምና ማዕከል አስተዋውቀ ነው። አመሰግናለሁ።
በመጀመሪያ ወይዘሮ ሰምሲያ እንኳን ደስ አለሽ ማለት ተፈልጋለሁ። በድጋሚ የመጣሁት ከሄመን እናቶችና ልዩ የህፃናት ህክምና ማዕከል ነው። አቶ ኤፍሬም ማሞ ባላለው የአስተዳደርና ህክምና አገልግሎት ኃላፊ ቅዱስ ጳውሎስ ሆስፒታል ሜዲካል ሚሊኒየም ኮሌጅን የሥራ ባልደረቦቻችንን በጣም እጅግ አድርጌ ማመስገን ወዳለሁ። ምክንያቱም ያደረጉላት የህክምና አገልግሎት እጅግ ከፍተኛ ነው። ይሄንን ሳላደንቅ እና አክብሮት ሳልሰጥ ማለፍ አልፈልግም። ከዛ በተረፈ ደግሞ እንግዲህ ኢቲቪ ደግሞ ከኛ ጋር ለመስራት ጋዜጠኛ ሶፎኒያስ እንግዲህ መጣ ባነጋገርከን ጊዜ የሄመን አመራር ቦርድ ከማኔጅመንት ቲም ጋር በመነጋገር ምንድን ነው ማድረግ ያለብን ለወይዘሮ ሸምሲያ በሚለው ውይይት ካደረገ በኋላ ወይዘሮ ሸምሲያ እንግዲህ እሷንም ጨምሮ እንደገና አራት ልጆቿን እስኪያድጉ ድረስ አጠቃላይ የህክምና ሽፋን ይሰጣል፣ ጤና እንክብካቤ ያደርጋል። እንግዲህ የሚያስደስት ነገር ነው አይደል? በጣም ደስ ይላል። እንግዲህ እስከዛሬ ያላትን ህክምና ሪፖርት እናስረክባለን ለእናንተም። ከዚህ የበለጠውን ደግሞ ሪፖርት ከፈለጋችሁ ያው የእሷ ፈቃድ ሆኖ ጳውሎስ ሄዳ ትፈርማለች። ህክምናዬን ከዚህ በኋላ ሄመን ይከታተል የሚል ነገር ራሷ ስትፈቅድ ያጠቃላይ ያላት ተጨማሪ መረጃ ከፈለጋችሁ ከጳውሎስ ማግኘት ትችላላችሁ። አሁን ግን ለጊዜው እነሱ መፍቀዳቸውን የተሻለ ህክምና እንደምታገኝም አምነውበትም ጭምር ለእኛ ይህንን የህክምና ወረቀት ሰጥተውናል። ይህንን ወረቀት እንግዲህ ለአንተ አስረክባለሁኝ። አንተ ደግሞ እዚህ ጋር ገና እናመሰግናለን። ቴንኪው። እኛ ደግሞ ያው ሄመን አመራር ቦርድ በወሰነው መሰረት እንግዲህ ቅድም ገልጬዋለሁ፣ ወይዘሮ ሰምሲያ እንግዲህ ካሁን በኋላ ከኛ ጋር አራት ልጆችሽን አንቺንም ጨምሮ ህክምና ክትትል እንድታደርጊ ያ ይዤ የመጣሁትን እንግዲህ ደብዳቤ አስረክባለሁ ወደ አንቺ። ከዚህ በኋላ እንከታተላለን የሚሉ በግል የሚሰሩ የኛው ጓደኞች ሐኪሞች ናቸው፣ ባለሙያዎች፣ ደስ ይለናል። እኛ በጣም ሰፊ ሰርቪስ ነው የምንሰጠው። ስለዚህ እኛ ሰርቪሳችንን ለሌላ ሰው እንድንሰጥ እድል የሚሰጠን ነገር ነው። አንድ ወይም ሁለት ሰው አንዱ የግል ሆስፒታል ቢሄድ ሌላ ተቸግሮ የሚጠብቁ ብዙ እናቶች አሉ። ስለዚህ እነሱ ይጠቀሙበታል። የህፃናቶቹም እንደዛው ነው። የእነሱን እድገት ክትትል፣ ከዚህ በኋላ የሚያስፈልጋቸውን ህክምና፣ ክትባታቸውን፣ ሁሉንም ነገር የሚያግዝ ሐኪም መገኘቱ በጣም የሚያስደስት ነገር ነው። ሸምሲያ እንኳን ለዛሬ ቀን አደረሰ እችላለሁ። በአሁኑ ሰዓት እንግዲህ አንድ ልጅ ማሳደግ በጣም ከባድ በሆነበት ሰዓት ከሶስት ልጆች በተጨማሪ አራት ልጆች እንግዲህ በአንድ ላይ ተገላግለሻል። ልጆችሽም ደግሞ በጤና በጥሩ ጤና ሁኔታ ላይ ስለሚገኙ ከሶፎኒያስ ጋር በጣም እየተከታተልኩኝ ነበር እና የሚያድጉ የሚጠቅሙ ልጆች ያድግልሽ እላለሁ። እኔ የመጣሁት ከሃሮት ፈርኒቸር ነው። ሃሮት ፈርኒቸር እንግዲህ ላለፉት 22 ዓመታት የተለያዩ የቤትና የቢሮ እቃዎች በማምረትና ከተለያዩ ሀገር የተለያዩ ፈርኒቸሮች በማስመጣት ይታወቃል። በአሁኑ ሰዓት እንግዲህ ለቤትሽ ያስፈልጋል ብለን ያሰብነው የነበረንም ሰዓት በጣም አጭር ስለነበረ ሶፋ፣ አልጋ፣ ምቹ የሆነ ፍራሾችን አምጥተንልሻል። እንግዲህ ወደፊት ደግሞ እያየን እንደ ቤትሽ ሁኔታ የሚያስፈልጉ የፈርኒቸር ግብዓቶችን እናሟላለን። ሸምሲያ ስትገላገል ለአጋጣሚ ሆኖ እኛም እንደ ማንኛውም ዜጋ በሚዲያ ያለውን ሁኔታ አይተን ነበር እና ገርሞንም ነበር። ግን ደግሞ አጋጣሚ ሸምሲያ የምትገኘው እዚሁ እኛ ክፍለ ከተማ ክልል ውስጥ መሆኑን ስንሰማ እንዲሁ ምን ማድረግ አለብን የሚል ሀሳብ ውስጣችንም ነበር። ግን ደግሞ የበለጠ ተጠናክሮ እና አሁን በዚህ መልኩ አንቺን ልናግዝ የቻልንበትን ሀሳብና ግፊትም የመጣው ከኢቢሲ ነው። ይህን መነሻ በማድረግ የክፍለ ከተማው አስተዳደር፣ የክፍለ ከተማው ካቢኔ ቁጭ ብለን ምን ማድረግ አለብን የሚለውን ከተነጋገርን በኋላ በተጨባጭ ያለሽበት የኑሮ ሁኔታ ምን እንደሚመስል የክፍለ ከተማው አዋቀር የስራ ኃላፊ ያለበት ቲም ወርደው እንግዲህ ቤት መጥተው አይተዋል ችግርሽን፣ ምን አይነት መጠለያ ውስጥ እንደምትኖሪ፣ ከነዚህ ጨቅላ ህጻናት ጋር ያለሽበት ሁኔታ፣ ፀሐይ ብርድ የሚፈራረቅበት በጣም ደሳሳ ጎጆ እንደሆነ ተገንዝበን በጣም በፍጥነት መፍታት እንዳለብን ነው የተግባባ ነውና ያው አስቸኳይ ስብሰባ ነው የክፍለ ከተማው ካቢኔ ያደረገው። በዚህ መነሻ ለሸምሲያ የመጠለያ ቤት ችግሯ መፍታት በሚያስችል መልኩ የክፍለ ከተማው ካቢኔ ውሳኔ ሰጥቶ በጣም በአጭር ጊዜ ይህን የመሰለ ቤት ማግኘት የምትችበትን ሁኔታ ለማመቻቸት ሞክረናል ማለት ነው።
እኛም በዚህ አጋጣሚ በጣም ደስተኛ ነን። ያው ሸምሲያን ብቻ ሳይሆን ከዚህ ፍተም በተለያዩ ባህላት የክርስትና እምነት እንደዚህ የእስልምና እምነትን በደስታ ያሳልፉ ዘንድ እንደዚህ ችግር ውስጥ ያሉ የክፍለ ከተማችን የተለያዩ ህብረተሰብ ክፍሎችን መሰል ድጋፍ ስናደርግ ቆይተናል ማለት ነው። ዛሬ ደግሞ አጋጣሚ የሞሊድ በዓል ምክንያት በማድረግ ሸምሲያን እንግዲህ መጠለያ ቤት እንድታገኝ ያደርገናል። ስለዚህ የክፍለ ከተማው አስተዳደር የካቢኔ አባላት የወረዳ 8 ሙሉ አስተዳደር የወረዳ 8 አስተዳደር ዋና ስራ አስፈጻሚውን ጨምሮ ሰሞኑን ይሄን ቤት እናዘጋጅ ራሳቸውም ጭምር ጉልበትም ወጣቶችንም በማስተባበር ጭምር ቤቱ እንደዚህ እንዲያምር በማድረግ ለዚህ ቀን አብቅቷል። እጅግ አድርገን እናመሰግናለን። እነሱንም ያው ኢቢሲም በዚህ መልኩ ክፍለ ከተማችን ላይ ያለን ችግረኛን በተገቢው እንድናይና የህብረተሰባችንን ችግር እንድንፈታ ስላገዙን ከጎናችን ስለቆሙ የኢቢሲንም ስታፍ ለማመስገን እንወዳለን። ስለዚህ እኛም የክፍለ ከተማችን ነዋሪ ሆነሽ በዚህ መልኩ ያለሽ የመጠለያ ችግር እንዲቀረፍና ልጆችሽም በተቻለ መልኩ በጤና ማደግ የሚችሉበት ሁኔታ እንዲፈጠር በማድረጋችን በጣም ደስተኛ ነንና መልካም በዓል ይሁንላችሁ ልጆችሽም ይደጉልሽ የሚል መልእክቴን በዚህ አጋጣሚ ያው እንደ ክፍለ ከተማ አስተዳደርም ለማስተላለፍ እወዳለሁ። ያደረጋችሁልኝ ነገር ሁሉ በጣም ደስ ብሎኛል። ዛሬ እኔ ደስታ የእናንተም ነው ብዬ አምናለሁ። ሶፎኒያስን በጣም ደስተሃል። የልፋትህ ዋጋ አላህ ይክፈለው። ሰው ምንም አያደርግም። እኔ አቅም የለኝም አይደለም እንኳን ለመናገርም ቃላት ያንሰኛል። ይሄ ይሄ ነው ብዬም አልዘረዝርም። እና የልፋታችሁ ዋጋ እያንዳንዳችሁ ከጀመራችሁበት ከጀመር ከሀ እስከ ፐ ድረስ አደረሳችሁኝ ብዬ የምለው ዛሬ ቀን ነው። እና ከጅምር ሁሉንም በአቅሙ ያክል ማንንም ወደ ኋላ አላለብኝም። ሁሉም ደውሎ አልሐምዱሊላህ ደስ ብሎናል፣ እንኳን ማርያም ማረችሽ። በጣም ብዙ ኢትዮጵያዊ በሙሉ የኢትዮጵያ ሕዝብ በሙሉ መላ የሀገራችን ሕዝብ ምንም አይንካው እና ሁሉም አዝኖልኛል። ያዘን የእዝነቱ ዋጋ አላህ ይክፈልልን፣ ለሁሉም አላህ ያመቻችልን። ዘር የሌለው ዘር ይስጠው፣ ንብረት የሌለው ንብረት ይስጠው፣ ጤና የሌለው ጤና ይስጠው። ሁሉንም አላህ ራሱ በእኔ የጎደለው አላህ ይሙላልኝ። ይሄን አክል ህዝብ አለኝ፣ ይሄን አክል ወገን አለኝ ብዬ አላስብም ነበር። ይሄን አክል ወገን አለኝ፣ ይሄን አክል ቤተሰብ አለኝ ብዬ አላስብም ነበር። አልሐምዱሊላህ ረብ አለሚን። ይሄው አላህ ሰበሰበን በእነዚህ ልጆች መካከል ማለት ነው። አልሐምዱሊላህ ትልቅ ነገር ነው ይሄ ማለት ነው። ይሄው ሁላችሁም በኩላችሁ አስተዋጽኦ አደረጋችሁ። ይሄ ቤቱ ሁሉም መልታችኋል። ሁሉም ጀዘጀዘው አላህ ይክፈለው፣ ሀይድ ጀዘውን አላህ ይክፈለው። ከፋዩ ፈጣሪ ነው እንጂ እኛ መክፈል አንችልም። አሁንም ቢሆን ማለት ነው ይኸው አልጋም አመጣችሁ፣ ይሄን ሶፋም ሁሉም ነገር አዘጋጅታችሁ፣ ሁሉም ነገር አመጣችሁ። በአላህ ስም በጣም እናመሰግናለን። አንድ ሰው ሃይማኖት ዘር ሳይለይ ለሰው መተዛዘን በራሱ እዚህ ምድር ላይ ላለ ሰው ያዘነ ሰው አላህ ዘንድም ትልቅ እዝነት ይኖረዋል። እና ይሄንን ከዚህ ትልቅ ከዚህ ነገር ትልቅ ነገር ተምረን ሁላችንም እርስ በርስ በመተዛዘን መደጋገፍ እንዳለብን ነው። ይሄ ትልቅ የሆነ የሚገርም ነገር ነው፣ ያልጠበቅኩት ነገር ነው። ልጆችሽንም አላህ ያሳድግልሽ፣ ያሉትንም በረካ አላህ ያርጋቸው። እንግዲህ የበለጠውን ከዚህ የተሻለውን ደግሞ አላህ እንዲሰጥሽ አሁን ምኞታችን ነው። ማንኛውም ወገን እንደዚህ ተቸግሮ ስናይ ማናችንም ወደ ኋላ ሳንል ተረባርበን ለወገን ሁላችንም ብንደርስ ለወገን ደራሽ ያ ወገን ሁሌም እርስ በርስ ካልተዛዘንን መናቀር እርስ በርስ አንዱን የበታች እያደረገ የሚያይ ከሆነ ምንም የሚመጣብን የፈጣሪ ቁጣን ራሱ መቋቋም አንችልም። እና በእንደዚህ አይነት የሚመጡብን በላዎች መልካም በማሰብ በመልካም ነገር በመተሳሰብ እና በመረዳዳት ነው የሚመጣብንን በላ ሁሉ ልንቋቋም የምንችለው። እና አሁንም በድጋሚ በባቡል ኸይር ስም ሁላችሁንም በአላህ ስም አመሰግናለሁ። ያው እንዳያችሁት ነው፣ ምንም መናገር የማያስፈልገውም ሸምሲያ አብደላና ቤተሰቧ የነበረበትን እጅግ በጣም የተጎሳቆለ ህይወት ታስታውሳላችሁ። በዛ ላይ ደግሞ በቅርቡ 4 መንታ ልጆችን እንደዚሁ በሰላም መገላገሏ፣ አሁን ባለችበት ቤት ውስጥ ደግሞ ኑሮን ከቀጠለች ምን ያህል ከባድና ፈተና እንደሚሆንባትም ጭምር ላይ ለተመለከተ መረዳት የሚችለው ቀላል ጉዳይ ነው ብዬ ነው የማስበው። እንግዲህ ሸምሲያ አብደላን ከዚህ በኋላ እዚህ ጉለሌ ክፍለ ከተማ በሰጣት ወደ ሸጎሌ መንገድ አካባቢ ወደሚገኘው አዲሱ
መኖሪያ ቤቷን የመጣችው እንዳያችሁት ሁለት ክፍል ቤት አለው ሳሎንና መኝታ ቤት ከዛ ባለፈ ደግሞ ዕቃ ቤትም እንደዚሁ ለብቻው ውጪ ላይ በቆርቆሮ ተሰርቶላታል እስከዛሬ በኪራይ ያሳለፈችው ፈተናም ስትናገር ሰምታችኋታልና ከዚህ በኋላ ግን ይሄ ሁሉ ለፋቷ ይሄ ሁሉ የከበዳ ስሜት ሁሉ እንደሚቀረፍላት ነው መናስበው በዚህ ለተባበሩን ሁሉ በጣም አድርገና መሰግናለን በቅድሚያ የጉለሌ ክፍለ ከተማን አስተዳደር አጠቃላይ ያደረጉልን አስተዋጽኦ እጅግ በጣም አድርገና መሰግናለን የቀድሞ የጉለሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ የነበሩት አቶ በላይን ጨምሮ ሌሎቹም እንደዚሁ ወረዳውንም ጨምሮ ላደረገልን አስተዋጽኦ በጣም አድርገና መሰግናለን ባቡል ኸይርም እንደዚሁ የሷን ጉዳይ ሰምተው አናልፈም ብለው ከመጎብኘት አልፈው ባቅማቸው ማድረግ የሚችሉትን ሁሉ አድርገዋል እነሱም በጣም አድርገን እንደ ኢቢሲ እና መሰግናለን ከዛም ውጪ ደግሞ ሄመንም ከዚህ በኋላ እነዚህ ልጆች እናትየዋንም ጤናማ በሆነ መልኩ እንዲኖሩ የበኩላችንን እናበረክታለን ብለው ቃል በመግባታቸውም ኃላፊነት በመወሰዳቸውም ጭምር በጣም አድርገን ነው እናመሰግነው አብዲን ከሃሮት ፈርኒቸር እንደዚሁ ላደረገው ነገር በጣም አድርገን እናመሰግናለን ይሄ ስራ የጋራ ስራ ነው ኢቢሲ እንደ ኢቢሲ ይሄንን ስራ በጋራ ሆነን የሰራ ነው ለፍሬ በቅቶም በመውሊድ በዓል ማስረከብ በመሻላችን ቤቱንም እጅግ በጣም ነው የኮራ ነው እንግዲህ እንደዚህ አይነት የተጎዱ ወገኖቻችን በየቦታው አሉ ሁላችንም ከተባበርን በሚንችለው ሁሉ ማገዝ እንችላለን ዋናው ነገር ሐሳቡ ነው ነገሮችን አስተባብሮ መስራት እንደሚቻል የተማርንበትም አጋጣሚ ነው ይሄ አጋጣሚ ሁሉ መንገዳችን ሁሉ የቀና ስለሆነም በጣም አምላካችንን እናመሰግናለን የመውሊድንም በዓል እንግዲህ በዚህ ቤቷ ጥሩ ስሜት ውስጥ ሆና እንደምታሳልፈም ነው እናስበው እነዚህ ደግሞ ልጆች ነገ አድገው ምን እንደሚሆኑ አናውቅም ሀገርን የሚጠቅሙ ለወገን የሚተርፉም እንደሚሆኑ እናስባለን ፈጣሪ ደግሞ ለዛ ያብቃን ለቤተሰቡ መልካም ጊዜ ኢቢሲ ይመኛል ለመላው የእስልምና እምነት ተከታዮች በድጋሚ መልካም የሞሪድ ባል እንዲሆንላችሁ እንመኛለን ሸምሲያና ቤተሰቧ በአዲሱ ቤታቸው ከዚህ በኋላ በደስታ እንዲኖሩ አድርገናል ማለት ነው ከዚህ በኋላ ዳቦን ቆርሳለን ምሳችንን እንበላለን አሪፍ ባል እናሳልፋለን በያላችሁበት መልካም ባል ይሁንላችሁ አላህ ያመቻችልኝ ይስማኝ አላህ ሁሉንም ነገር ማድረግ የሚችለው አላህ ነው ሰው ምንም አቅም የለውም ሰበቡ ነው አሁን እኔ እንደዛ ምለው ዘር የሌለው ዘር ይስጠው ንብረት የሌለው ንብረት ይስጠው ጤና የሌለው ጤና ይስጠው ሁሉንም አላህ ራሱ በእኔ ጎደለው አላህ ይምላልኝ በረከት ይገርሃል እንደታ ተነሳሽነት የተመሰረተውና ከኢትዮጵያ ሲቪል ማህበረሰብ ኤጀንሲ በቁጥር 4513 ላይ ተመስግቦ ፈቃድ ያገኘው ባቡል ኸይር የበጎ አድራጎት ድርጅት ዘርና ሃይማኖትን ሳይለይ ከ550 በላይ ለሚሆኑ አቅመ ደካማዎችና የዕለት ጉርስ ለተቸገሩ ወገኖቻችን ሰብአዊ ድጋፉን በማድረግ ላይ ይገኛል። ባቡል ኸይር የበጎ አድራጎት ድርጅት በየዕለቱ በማዕከሉ ምሳና እራት ከሚመግባቸው አረጋውያንና አቅመ ደካሞች በተጨማሪ ወደ መመገቢያ ማዕከሉ መምጣት ለማይችሉ የተቸገሩ ወገኖቻችን የሚገኙበት ድረስ በመሄድ በመመገብ ላይ ይገኛል። እርሶም የዚህ ሰብአዊ ድጋፍ አካል ለመሆን በ7335 አጭር መልእክት መቀበያ ላይ ከኤ እስከ ኤፍ ያሉ ፊደላትን በመላክ ከብር 1 ጀምሮ እስከ ብር 100 ድረስ በመለገስ የድጋፍ እጆን ለሚጠብቁ አቅመ ደካማ ወገኖቹ የበኩሎን ያበርክቱ። ያስታውሱ በ7335 አጭር መልእክት መቀበያ ቁጥር ላይ እንደ ፍላጎቱ ኤን ካላኩ 1 ብር ቢን ካላኩ 5 ብር ሲን ካላኩ 10 ብር ዲን ካላኩ 20 ብር ኢን ካላኩ 50 ብር ኤፍን ካላኩ ደግሞ 100 ብር ማበረከት ይችላሉ። ከዚህ በተጨማሪ ሰደቃውን አቂቃና የኒካህ ስርዓቱን ከኛ ጋር በማክበር የሰብአዊ ድጋፍ አገልግሎታችን አጋርነቱን መግለጽ ይችላሉ። ባቡል ኸይር የበጎ አድራጎት ድርጅት።